የጉራጌን ክልል መሆን ትክክል አይደለም ብዬ አምናለሁ ኦር ክልል ነኝ ብሎ ሊጠይቅ ሲጠይቅ ትክክል አይደለም ብየ ያለው ፊት ለፊት እኔ በምክንያታዊነት አምናለሁ። አንድ ነገር ትክክል ነው ትክክል አይደለም የሚለውን ነገር ምንም ነው ኤንድ ከሰው ልጆች ልምድ ተነስቶ ምን ተማረ ትክክለኛውን ትምህርት ያዘው የሚለው እኔ የኢትዮጵያ ውስጥ ፖለቲካ ከተጀመረ ጀምሮ የምለው አንድ ነገር አለ ባህል መስፋፋት አለበት መከበር አለበት ቋንቋ መስፋፋት አለበት መከበር አለበት ዘርና ብሄር ፖለቲካ ሲሆን ግን በጣም በጣም አስቸጋሪ ነው ጉራጌ ክልል እንዲሆን የሚፈልጉ ሰዎች እንዳሉ አውቃለሁ ለምን ክልል የሚለውን አልደገፍክም የሚሉኝ ሰዎች እንዳሉ አውቃለሁ እኔ ግን ለጉራጌም ሆነ ለአጠቃላይ ለኢትዮጵያ ህዝብ መፈልገው የዛሬን አይተን ነገ ከነጎዳ የሚመጣውን ነገር ሳናይ ተያይዘን ለእኛም ለልጆቻችንም የማይሆን ሀገር አንፍጠር ነው ለዛሬ ሊመስል ይችላል አሁን ብዙ የጉራጌ ክልል ይሁን እያሉ የሚጠይቁ ሰዎች እንዴት አድርጎ አብሮ እንደሚኖር ነው እንጂ እንደሚኖር ነው እንጂ ሰው ማሰብ ያለበት እንዴት አርጎ ተከፋፍሎ ራሱ እንደሚከላከላለም ኖት ባንድ ሀገር ውስጥ የጉራጌን ክልል መሆን ትክክል አይደለም በእያምናል ኦር ክልል ብሎ ሊጠይቅ ሲጠይቅ ትክክል አይደለም እየተከራከረ ያለው ለፊት ይሄን ምለው በኢትዮጵያ ውስጥ በብሄር መደራጀት ከሚጎዳው ማህበረሰብ ውስጥ ትልቁ ጉራጌ ነው በእያምናል 60 በመቶ የዛ ማህበረሰብ አባል በሁሉም የያገሪቱ ክልል ተንሰራፍቶ የሚሰራ ማህበረሰብ እኔ አንድ የራሴ ክልል ካልፈጠርኩ ብሎ እንትን ሲል ሳየው ከምክንያታዊነት መውጣት ተጀምሯል ይሄ ነገር አያዋጣንም ቀስ ብለን እናስብ ምንም ጥያቄ የለውም የጉራጌ ጉራጌ አካባቢ የልማትን ሁኔታ ስናይ ከብዙ ቦታዎች ያነሰ የልማት እንቅስቃሴ ነው እንጂ የሚካሄደው የተሻለ ያ ግን በእኔ እምነት ክልል ስላልሆነ አይመስልኝ ጥሩ አስተዳዳሪዎች በአካባቢው ማግኘት ስላልቻለ ዩ ነው የአንድ ጥሩ አስተዳዳሪ ምንነት የሚለካው በዘሩ አይደለም ማስተዳደሩ ይችላል አይችልም ጉራጌ ስለሆነ ጥሩ ያስተዳድራል አንድ ኦሮሞ ወይም አንድ አማራ ስለሆነ አያስተዳድር የሚባል ነገር ምንም ትርጉም የሌለው ነገር ነው እኔ ትምህርት ሚኒስቴር ሆኜ በዩኒቨርሲቲዎች አይቸዋል አስተዳደርና ዘር ፍለጋ አንድ አይደለም በጣም የተለያየ ነገር እንዳልኩት ነው ባህል ማክበር ቋንቋ ማክበር ማበልጸግ ምንም ችግር የለው አጠቃላይ ፖለቲካ የሚባለውን ነገር ግን የሁሉንም የዛን አገር ህዝብ የሚመለከትን ጉዳይ በዘርና በብሔር ስን ከታትፈው ችግር ውስጥ እንገባለን አየ ነው 30 ምናምን አመት አየ የጉራጌ ህዝብ ካሰባሰበና አቅሙን ካበረታታ ከማንም ያልተናነሰ ስራ መስራት ይችላል ብዬ አስባለሁ ጉራጌ ዞን ውስጥ ዩኒቨርሲቲዎችን በሚመለከት እውነቱ አሁን ሌላ ተጨማሪ ካምፓሶች ለመስራት ሳይሆን ያሉትን ዩኒቨርሲቲዎች ማብቃት ትልቁ ስራችን ነው መጀመሪያ ከዛ በኋላ በሁሉም ቦታ እንትን ማድረግ ይችላል ዩኒቨርሲቲዎች ራሳቸውን የሚያስተዳድሩ ይሆኑ ብለን ኦቶኖመስ የሆኑ ዩኒቨርሲቲዎች ለመፍጠር እየሞከርን ወልቂጤ ዩኒቨርሲቲ ማትዋን ፖይንት ወደዛ መሄዱ አይቀርም ያን ጊዜ ቡታጅር አይደለም የፈለገበት የሚያዋጣ ነው ብሎ የሚያስብባቸው ቦታዎች ይሰራል እስከዛ ግን መጀመሪያ ዩኒቨርሲቲ እናርጋቸው እነኝም ቦታዎች ጥሩ ሀይ ስኩል እንኳን አይደሉም አንዳንዶቹ መጀመሪያ በደም ዩኒቨርሲቲ እናርጋቸው ከዛ በኋላ ዜን ወደ ሌላው ማህበረሰብ እንዲደርሱ እናረጋለን የሰላም ዋጋ ምን ያህል ደው ቢባል ያው ሰላም ያጣ ቀዋል ምንም እንኳን እኛ ወልቂጤ ላይ ባንሆንም ወልቂጤ በሚፈጠረው ነገር እኛም እንቅልፍ የለንም ምን ይሆን ይሆን ምን እንሰማ ይሆን ምን ይፈጠር ይሆን እያልን? የለተዳ ጭንቀታችን እንግዲህ ያው አላህ ነው እና ይሄ ሰላም ሰላም መስፈን መቻል አለበት በቃ ሰላም ማጣት በሌለብን ጉዳይ ሰላም ማጣት የለብን እና በውይይት መፍታት የሚቻል ነገር ሰላም በማጣት እና ህይወት በማጣት ህይወት ለስንት ነገር እንገብር የሀገር ጉዳይ ህይወት ከገበርን ለዚህ ጉዳይ ህይወት የሚያስገብር ነገር ምንም የለም በውይይት የሚፈታ ጉዳይ ነው ስለዚህ ሰከን ባለ መልኩ እዚህ ቤት ሁሉም መሰረት ያለው የሃይማኖት አባቶች ሽማግሌዎች ምሁራን ሁሉም አለና እኔ በውይይት ብንፈታው የሚነገር ነው ያለኝ በአንድ ወቅት በፖለቲካ የጥያቄ ጉዳይ እኛ ወረዳ ላይ በተከሰተ ነገር ሶስት አመት ቆመን ጠብቀናል በተፈጠረው ግርግር የትኛውም የመንግስት መዋቅር ወደ ቀበሌ አይገባም ተብሎ አንድም የመንግስት ስራ አይሰራም ተብሎ ልማታችን ሶስት አመት ነው ወደኋላ ኋላ የቀረው ዛሬ እናካክስ እንኳን ብንል ጊዜው ሄዶብናል ሌላው አካባቢ ሲለማ እኛ የመልማት ጥያቄያችን ብዙ ጉለቶችን ያሉት እንደ ወረዳ እንኳን ስናይ ማለት ነው ስለዚህ ይሄ ጉለት የሚሞላበት ክፍለ ጊዜ በግርግርና በማይሆን ነገር ማሳለፉ እኔ በሰከነ መልኩ ብንፈታው የሚል ነገር አለ የማረቀው ማህበረሰብ መሰረታዊ የሚላቸው ሁለት ሶስት ጥያቄዎች አሉ የመጀመሪያው ጥያቄ በአዲሱ ክላስተር የማረቆ የልዩ ወረዳ ጥያቄ ይመለስልኛል ብሎ የሚጠብቅ ወረዳ መሆኑ ህዝብ መሆኑ እኛ ህገ መንግስቱ ብሔረሰቦች ነን ተብለን ህገ መንግስቱ ያጎናጸፈንን መብት መጠቀም እንፈልጋለን ለምን እንደ ማንኛውም ብሔረሰብ ብሔር ስለሆን ማለት ነው ሶ እኛ ደግሞ በልዩ ወረዳ መደራጀታችን በማንነታችን በባህላችን በቋንቋችን መተዳደር ስለምንፈልግ ነው ሲቀጥል ክቡር ጠቅላይ ሚኒስተር ወደ ልማቱ ደግሞ ሲሄድ ማረቆ ላይ በሆስፒታል እጦት እናት ዛሬ ትሞታለች። ዛሬ ማረቆ የሚታከመው ባት ሆስፒታል ላይ ነው ያም የተረፈች እናት የምትታከመው ከደረሰች ባት ሆስፒታል ላይ ነው ዞኗ ኋላ ቀር የተበላ ሆነች ሁልጊዜ ጊዜ መንገድ ይመጣል ይባላል የለም። የተጀመረ ፕሮጀክት አለዚ ከሬብ የሚባል በውሃ የተጀመረ ከሬብ አለ የክልሉ አስተዳዳሪ ተቀራ ነው ጀመሩት ነበር አሁን ቀረ ቆመ ጉራጌ እኮ ልስራ ነው የሚለው አሁን ልስራ ውሃለን አገራለኝ ልስራ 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 ነው ዞናችን ጉራጌ ብቻ ሳይሆን ዞኑን አብረን እንልማ ነው አሁን እኛ ጥያቄያችን የልማት ጥያቄ አሁንም የልማት እጃችን ወደ ልማት እንዘርጋ ነው ስጡን ብቻ አይደለም እኛ የምንታከልበት ጉራጌ ዞኑ ይታከላል የስራ ሰው ነው ልስራ ነው ከሰማ ወርዱልኝ በአውሮፕላን ጫኑልኝ አይልም ልስራ ልማት ይዘርጋልን ልጆቻችን ልማት ላይ ይሳተፉ ተምሮ ወደቀ ልጅ ስራ ውስጥ እናስገባው ነው የድንጋይ መፍለጫ ብረት የለንም እዚ ገር አይደለም ሌላ እንጨታችን የምንቆርጥበት ከአዲስ አበባ ነው ብረታ ብረት ምናመጣ ሞረድ ከአዲስ አበባ ገዝተ ነው አንድም ፋብሪካ የሌላት ዞን ከቀድሞ ጀምሮ ያላለፈለት ዞን ይሄ ዞን ያሳዝናል ጉራጌ ክልል መሆን አለበት ብለን ጉራጌ ክልል ጠይቋል ጉራጌ ክልል ከጠየቀ በኋላ ከጠየቅን በኋላ ቆጭ ብለን እንዴት መሆን አለበት ምን እንመስላለን የጉራጌ የክልልነት መስፈርቱ እናሟላለን ወይ እንችላለን ወይ የሚለው ነገርም በደንብ መመከር ስላለበት ማለት ነው መነጋገር ስላለብን ማለት ነው በመቀጠል መንገድ እንዲዘጋ የሚያደርገው ማን ነው እኔ የመጣሁት በምስራቅ መስቃን ወረዳ ወይም በኢንሴኖ ከተማ አስተዳደር ነው የመጣሁት እንደ ኢንሴኖ ከተማም እንደ ምስራቅ መስቃን ወረዳም ክላስተር መሆን አለብን ክላስተሩ ያዋጣናል ከጎረቤት ማህበረሰቦቻችን ጋር ተፈቃቅረን እኖራለን አንድ ከመሆን ሁለት ከሁለት ከመሆን ሶስት ይሻለናል ስለዚህ አሁን ወደ ልማቱ ስገባ ልማት በፌዴራል መንግስት ማልማት ያለበት ነገር ያለማል በዞን ደረጃ ማልማት ያለበት ነገር ያለማል በወረዳ ደረጃ ማልማት ያለበት ነገር ያለ ሁሉንም እኛ ለፌዴራል መንግስት እንደኔ ለፌዴራል መንግስት አልወረውርም መስጠት ያለብኝ ነገር እሰጣለሁ መውሰት ያለብኝ ነገር ወስዳለሁ ሰላሙ ግን አራት ሰዓት በሰላሙ ልንዘክር ይገባል ቡናም ስጠጣ ከጎረቤትም ከጓደኛም ጋር ስንሄድ የሰላም ምንነት መንገር አለ